የፓወር ፋክተር ተከላ በተያያዘው በጀት ዓመት ይጀመራል። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ጥራቱን የጠበቀ ምርት በውሉ መሰረት ማቅረብ ባለመቻሉ ለአስር ዓመታት ግድም የዘገየው የፓወር ፋክተር ኮሬክተር ወይም የኃይል ፍሰት መቆጣጠሪያና ማስተካከያ ተከላ በተያያዘው በጀት ዓመት እንደሚጀመር የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የአገልግሎቱ ዋና ስራ አስፈጻሚ የሆኑት አቶ ሽፈራው ታሊላ ለካፒታል እንደተናገሩት በለውጥ ላይ ያለው የብረታ ብረትና ኢንጂነሪንግ ኮርፖሬሽን አመራር የነበሩትን የጥራት ችግሮች አስተካክሎ የሚገጠመውን መሳሪያ ለማቅረብ ሀሳብ አቅርቦ ለሙከራ 10 መሳሪያዎች ተመርተው ተሞክረዋል ብለዋል። በሙከራው የሚሻሻሉ ተሻሽሎ ውጤት ተገኝቷል። በመሆኑም በተያያዘው በጀት ዓመት ግዙፍ ፋብሪካዎች ላይ መሳሪያው ይገጠማል ብለዋል። ከሰባት ዓመት በፊት የኃይል አመንጭና አገልግሎት ለሁለት ሲከፈሉ ከ132 ኪቪክ ቮልት በታች ያሉ መስመሮችንና የኤሌክትሪክ አገልግሎት ለመስጠት የተቋቋመው የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው በጀት ዓመት ከኤሌክትሪክ ሽያጭ 11 ቢሊዮን ብር ያገኘ ሲሆን ይህም ከእቅዱ 80% ነው። አገልግሎቱ 3.3 ቢሊዮን ደንበኞች ያሉት ሲሆን በተያዘው በጀት ዓመት 1 ሚሊዮን ተጨማሪ ደንበኛ ተጠቃሚ ለማድረግ እቅድ ይዟል። በሀገሪቱ ወደ 44% የሚሆኑት ዜጎች መብራት እንደሚያገኙ የሚገመት ሲሆን ከብሔራዊ ቋት ተጠቃሚ የሆኑት በጠቅላላ 33% ብቻ መሆናቸው ይገለጻል።